ሶደሬት ስንብት ፍትህ መጽሔት አንደኛ ዓመት ቁጥር 47 መስከረም 2012 አመተ ምህረት ዳዊት ታደሰ እንደጻፈው የኢህአዴግ ስንብት ዊኒስተን ቸርችልን ለማስታወስ ብዙ አይከብድም እንግሊዞች የምንጊዜ ምርጡ ጠቅላይ ሚኒስተር ሲሉ ያሞካሾታል ይህ ሰው በእድሜ ያየኋቸው የሀገሬ የፖለቲከኞችን የሚመጥን አንድ አረፍተ ነገር በህይወት ዘመኑ መጨረሻ ሰሞን ተናግሮ አልፏል አንዳንድ ሰዎች ለፓርቲያቸው ሲሉ መርሃቸውን ይቀይራሉ ሌሎች ደግሞ ለመርሃቸው ሲሉ ፓርቲያቸውን ይቀይራሉ ነበር ያለው የዚህ ቻጭር ቃል እውነትነትን ኖረን አረጋግጠናል ሟቹ ጠቅላይ ሚኒስትር አቶ መለስ ዜናዊ ለፓርቲያቸው ባላቸው ታማኝነት ይታወቃሉ ለእርሳቸው ድርጅት ማለት ምናምናቸውንም የሚተውለት ነው እምነታቸውን በሕይወት ተፈራ አባባል ስንገልጻቸው ሰው እንጂ ፓርቲ አይሳሳትም ይላል የእሳቸው የእጅ ሥራ የሆነው ኢህአዴግ ፍጹም ነው በድርጅት የመታመን አመላቸው ወጣትነታቸውን ከሰውለት የማርክሲስት ሪዮት ዓለም የተቀዳ ስለመሆኑ ጥርጥር የለውም ለፓርቲ ስል በግል ያመንኩበትን ሐሳብ እቀይራለሁ ያሉበትን ወቅት የምንረሰው አይደለም አቶ መለስ ለፓርቲያቸው ሲሉ መርሃቸውን ይቀይራሉ ከተባሉት አንዳንድ ሰዎች መካከል አንዱ ናቸው ያልታደለው የኢትዮጵያ ፖለቲካ በሌላኛው ጠርዝ የተገኙ መሪ ደግሞ አስተዋውቆናል ጠቅላይ ሚኒስትር አብይ ናቸው እኛኛው ከአቶ መለስ በተቃራኒው ይቆማሉ ለፓርቲያቸው ሟች አይደሉም እንደውም ድርጅታቸውን ለመግደል አላመነቱም ለትችት ሲነሱ ኢህአዴግ ላፋቸው ይቀርባቸዋል የስልጣን ዘመናቸውን የጀመሩት የፓርቲያቸውን ጽኑ አእማድ በመነቅነቅ ነበር ለእርሳቸው ፓርቲ ሁሌም እንደተሳሳተ ነው ለግንባሩ ጥብቅ የርዮታ ዓለም ባህል ግድ የላቸውም ከጓዳዊነት ይልቅ ወዳጃዊነት ይመቻቸዋል የራሳቸው ድርጅት ከየትኛውም የፖለቲካ ቡድን በላይ ለሀገራቸውና ለእርሳቸው ጠላት ሆኖባቸዋል ስለዚህ ፓርቲያቸውን ከማረም የተሻለው መንገድ መቀየር ነው ሲሉ አዲስ ሀሳብ አፈለቁ አሁን የኢትዮጵያ የብልጽግና ፓርቲ በሚል ስያሜ የሚጠራ የፖለቲካ ስብስብ ሊያዋህዱ ከጫፍ ደርሰዋል የአብዮታዊ ዴሞክራሲ ርዮት ለምንም መደመር ሲሉ በጠሩት ሂቲት የመቀየር ጉዳይ አይቀሬ ይመስሏል እኚህ ሰው ለምህራቸው ሲሉ ፓርቲያቸውን ከቀየሩ ፖለቲከኞች መካከል ሊመደቡ ይችላሉ በዩኒቨርሲቲ ቆይታዬ ራሞሴ የተባሉ ደቡብ አፍሪካዊ ፕሮፌሰር አስተማሪ ነበሩ ኢንተርካልቸራል የሚባል የአንድ ሴሚስተር ትምህርት ሰጥተውኛል ከዛሬው የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ ጋር በአንድ ክፍል ውስጥ ሆነን የተማርነው ኮርስ ነው አቶ ሽመልስ በባህርያቸው መልካም ወጣት የሚባሉ አይነት ነበሩ በተለየ መልኩ ለትምህርታቸው ይለፉ ነበር ትኩረታቸው ያስቀናል ሂደቱ ላይ ጥሩ ቢሆኑም ውጤት ላይ ግን የድካማቸውን ያክል አይሳካላቸውም ነበር ሲመረቁም በመካከለኛ ውጤት ነበር የእንዲህ አይነት ሰዎች ችግር መነሻ ምን ሊሆን እንደሚችል ጥናት እንደሚደረግበት ገምታለሁ ወደ ቁም ነገር ይልመለስ ጉዳዩ የፕሮፌሰር ራሞሴ አንድ ቃል ነች እኚህ መምህር ብዙ ጊዜ ኔሚንግ ኢምፖርታንት ይሉ ነበር አዎ ለአንድ ነገር የምንሰጠው ስያሜ ብዙ ነገራችንን ይወስናል መጠሪያ ይዞ የሚመጣው ትርጓሜ ውጤትና ፍጻሜውን አመላካች ሊሆን ይችላል ለአዲሱ የኢትዮጵያ የብልጽግና ፓርቲ ስም ያወጡለት ጠቅላይ ሚኒስትር አብይ እንደሚሆኑ ጥርጥር የለውም ስያሜው በዘፈቀደ እንዳልተሰየመ አምናለሁ ግን ምን ታሳቢ ተደርጎ ነው ድርጅቱ ይንን መጠሪያ ያገኘው ጥሩ ጥያቄ ነው ኢህአዴግ የሚለው የግንባሩ ስም አንድ ሰሞን የሙጉት በር ከፍቶ እንደነበር አስታውሳለሁ ከመሃል ባለችው ህዝቦች በምትለው ቃል ምክንያት ብዙ ንትርቅ ተፈጥሮ ነበር ኢትዮጵያ አንድ ሀገር ናት ዜጎቿም ህዝብ ተብሎ መጠራት እንጂ ህዝቦች ሊባሉ አይችሉም የአሜሪካን ህዝብ ቁጥር የሱዳን ህዝብ ብዛት እንደምንለው የኛም ህዝብ መባል ይኖርበታል ቢባልም ሰሚጠፋ ገዢው ፓርቲ በበኩሉ የትግራይ ህዝብ የኦሮሞ ህዝብ እንጂ የኢትዮጵያ ህዝብ ሊባል አይገባም በሚል አቋሙ ዛሬም ድረስ እንደጸና ነው ህዝቦች የሚባሉት ሁለትና ከዛ በላይ የሆኑ አገራት ዜጎች መሆናቸውን ለማወቅ የትምህርት ቤት በር ላይ መድረስ እንኳን አይጠበቅም ነበር የስያሜ ውጤት ተሳካና የው ህዝቦች ሆንን ከአዲሱ ጠቅላይ ሚኒስትር አብይ አህመድ ፓርቲ መጠሪያ ጋር በተያያዘ ለዳግም ምጉት የሚቀሰቅስ ቃል ተሰንቅሯል ብልጽግና ፕሮስፐሪቲ የሚለው በዓለም ዙሪያ ብዙ አቧራ እንዳስነሳ ከታሪክ እንረዳለን በተለይ በፕሮቴስታንት ሃይማኖት መነጽር ሲታይ አወዛጋቢ ይሆናል የብልጽግና ወንጌል በኢትዮጵያም ጭምር ምን ፈጥሮ እንደነበር ለጉዳት የቀረቡ የሚረዱት ነው ብልጽግና ወይም ፕሮስፔሪቲ በሚል መጠሪያ የሚታወቀው የወንጌል አይነት በብዙ የሥነ መለኮት አጥኚዎች ዘንድ እንደ ስህተት ትምህርት ይቆጠራል ሆኖም ግን ከነዚህ ተጽዕኖ መውጣት ከባድ ሆኗል ይህ አስተምሮ መሠረቱ አሜሪካ ነው በ18ኛው መቶ ክፍለ ዘመን የመነቃቃት ወይንም ሪቫይቫል እና በ ኛው መቶ ክፍለ ዘመን የኢቫንጀሊካል ትውፊት በኋላ የተፈጠረ ትልቁ ንቅናቄ ነው ከመንፈሳዊነት ይልቅ ዓለማዊነት ባለጸግነት ላይ ትኩረት ያደርጋል እየተባለ በሥነ መለኮት ምሁራን ዘንድ ይተቻል ከወንጌል ይልቅ ምልክት ከሞት በኋላ ስለሚገኘው ሰማያዊ ጽድቅ ይልቅ ምድራዊ ምቾትን ያስቀድማል ይባልለታል አሜሪካኖቹ የብልጽግናን ወንጌል የተመቻቸው ለቁሳዊ ዓለም ካላቸው የተጋነነ ፍላጎት ጋር ስለገጠመላቸው ነው ይህ ነባር ባህላቸው ለቀኖናው የተደላደለ መሬት ፈጥሯል የኋላ ኋላ ግን ችግር ይዞባቸው መጣ የብልጽግና ወንጌል ስር የሰደደው እንደ ኤሮፓ አጣጠር በ 198 ዎቹ ወዲህ ነበር ቴሌቫንጀሊዝም ደግሞ መንገዱ ነው በቴሌቪዥን ወንጌልን ማሰራጨት የሚል ትርጉም አለው ሰባኪዎቹ ቤተ ክርስቲያን መምጣት ላልቻለው ምእመን ቤቱ በምስል ይመጡለታል በበርካታ ሀገራት እንዲሰራጭም ጥረት ይደረጋል ለምሳሌ ቤኒሂም የተባለው የብልጽግና ወንጌል አስተማሪ ከ100 ሀገራት በላይ የሚተላለፍ የ24 ሰዓት ፕሮግራም አለው በዚህ መሰል የተጀመረው ንቅናቄ አቅጣጫውን መሳት ጀመረ ትኩረቱ ገንዘብ ማምረት እየሆነ ሄደ የብልጽግና ቀኑን አባት የሚባለው ኦራ ሮበርትስ በአመት እስከ 110 ሚሊዮን ዶላር የሚደርስ ሀብት ይሰበስብ ነበር የሞተን ሰው እንዳስነሳ የሚናገረው ቢን ሂኒ ከ200 ሚሊዮን ዶላር በላይ አመታዊ ገቢ ያገኛል የኤንቢሲ ጣቢያ ደረስኩበት እንዳለው መረጃ ከ10 ሚሊዮን ዶላር በሚያወጣ ቤት ውስጥ ይኖራል ኬኔት ኮፕላንድ የተባለው ሰባኪ ደግሞ ለእግዚአብሔር ቤት እየተባለ በተሰበሰበ የፍቅር ስጦታ የግል ልጀት ገዝቷል። ይህ እንዳይገርመን ለጀቱ የሚሆን አውሮፕላን ማረፊያም አለው ጆይስ ሜርም በዚህ መንገድ በመጣ ገንዘብ የተንደላቀቀ ህይወት መርታለች ለአምስት መኖሪያ ቤት ግዢ አራት ሚሊዮን ዶላር አውጥታለች በትራምፕ ህንፃ ላይ ከገዙት ተጨማሪ በርካታ ቦታዎች ወደ ግል ይዞታቸው እንዳዞሩ የሚነገርላቸው ጥንዶቹ ራንዲ እና ፓውላ አራይትም ትዳራቸው ሲፈርስ ጉዳቸው በአደባባይ ተሰጣ ዋሽንግተን ቦስ የተባለው ጋዜጣ the worst አይዲያ of the ዲኬድስ the prosperity gospel ባወጣው ዘገባ ላይ የእግዚአብሔር ሰው ኦራ ሮበርትስ በሳምንታት ጊዜ ውስጥ 8 ሚሊዮን ዶላር ወደ ቤተ ክርስቲያኑ ካልገባ ፈጣሪ እንደምሞት ነግሮኛል በማለት የምስኪን ምእመን ኪስ እንዳራቆተ አብራርቷል ከዝቅተኛውና ከሰራተኛው የማህበረሰብ ክፍል የሚመደቡት በርካቶች ፈውስና በረከትን ፍለጋ በመቋመጥ ብዙ ነገራቸውን እንዳጡም በሰራው ጥናት ይጠቁማል በመጨረሻ ከብልጽግና ወንጌል አስተማሪዎቹ መካከል በስድስቱ ላይ የፍርድ ቤት ወረቀት ወጣ ከሴኔቱ በመጣ ትእዛዝ የሚመሩት የእምነት ተቋም ገንዘብ እንቅስቃሴ እንዲያሳውቁ ተገደዱ በኢትዮጵያም ሆነ በአሜሪካ ቤተ ክርስቲያን ሲቆረቆር ለትርፍ ያልተቋቋመ ድርጅት በሚል ስያሜ በሚሰጥ የምስክር ወረቀት ላይ ገቢም ሆነ ወጪ በደረሰኝ ይመዘገባል ከምእመኑ የሚሰበሰብ ሀብት ህጋዊ እውቅና ባላት ቤተ ክርስቲያኗ ስም በተከፈተ የባንክ አካውንት ተቀማጭ ይደረጋል ከዚህ ውጭ ያለ አሰራር ወንጀል ነው በዚህ ሳምንት መጀመሪያ ላይ ቢሮችን ከተገኙ አንድ የቤተ ክርስቲያን መሪ ጋር አጭር ቆይታ አድርጌ ነበር ኢትዮጵያ ውስጥ በእግዚአብሔር ስም እየተሰራ ያለው ወንጀል ከእርሳቸው ስሰማ ጉድ ይያለው ከማስረጃ ጋር ሌላ ጊዜ መልስበታለሁ የሆነው ሆኖ ሴኔቱ የምርመራ ትእዛዝ እንዳወጣ እንዲያወጣ ያስገደደው ይህ ወንጀል እየተፈጸመ ማስረጃ ስለተገኘ ነው በእግዚአብሔር ስም እየተማለ ከደሃ የተበዘበዘው ጥሪት ወደ ግለሰቦች ካዝና እየገባ ነበር አብዛኞቹ ሰባኪዎች አሻፈረኝ አሉ ዝነኛው ኬኔት ኮፕላንድ ገንዘቡን ለማንም አልሰጥም ይህ የእናንተ ሳይሆን እግዚአብሔር ነው ለዚህ ብታሰርም ቅር አይለኝም ሲል ተናግሮ ነበር እንዲ አይነቱ በወንጌል ስም የሚደረግ ዘርፊያ በጅማሪዋ አሜሪካ አሁን አሁን እየቀዘቀዘ መጥቷል ተረኞቹ ላቲን አሜሪካና አፍሪካ ናቸው በኢትዮጵያም ይኸው የብልጽግና ወንጌል በስፋት እየተሰራጨ ነው በአብያተ ክርስቲያናት ህብረት በተደጋጋሚ ጊዜ ሲወገዝ ሰምተናል አብዛኞቹ የዚህ ቀኑን አስተማሪዎች ቤተ እምነታቸውን የሚያቋቁሙት በአባልነት ከነበሩበት የእምነት ተቋም ተገፋን በሚል ሰበብ ነው የጠቅላይ ሚኒስትሩ አዲስ ፓርቲ ስያሜ ከዚህ ጋር ገጥሞ መገኘቱ ለዚህ አጭር ማሳሰቢያ ምክንያት ሆኖኛል ኢህአዲግ ህዝቦች በሚለው መነሻነት እንደፈጠረው ውዝግብ ይህ አዲሱ ፓርቲም ከዚህ ጠፋንታ አያመልጥም ኔሚንግዝ ኢምፖርታንት ስያሜ ጥንቃቄ ይፈልጋል ትርጓሜው ለውዝግብ ክፍት የሆነ ፓርቲ በወገንተኝነት ለመፈረጅ ቅርብ ነው የአንድነት ጸር በሆኑት በህወሀትም ሆነ በሌሎች የፌዴራሊስት ኃይሎች ለሚመሰረት ስብስብ ዱላ ማቀበል ይሆናል አብዮታዊ ዲሞክራሲያዊ ሪዮት አለም ለኢትዮጵያ ያለው አመለካከት አስደንጋጭ ነው የሀገሪቱ ገናናነት አይዋጥለትም ጥላቻውን ያሳየው ገና ወደ ስልጣን እንደመጣ ነው በ1984 ዓ ም በአቶ መለስ ዜናዊ እንደተጻፈ የሚነገርለትና አብዮታዊ ዲሞክራሲ በኤርትራና በአንድነት ጥያቄ ላይ በሚል ርዕስ የቀረበው ባለ 96 ገጽ መጽሐፍ ለዚህ ንግግሬ ምስክር ይሆነኛል እስኪ ከመሃል አንድ ገጽ እንቆጠር ኢትዮጵያ የተሳሰረ የ ሺህ ዓመታት ታሪክ አላት የሚል ድርሰት ለ300 ዓመት ቀርቶ ለመቶ ዓመታትም ቢሆን ኢትዮጵያን የሚያክል ሰፊ ግን ለመጓጓዣና መገናኛ አስቸጋሪ የሆነ አገር አስተሳስሮ ሊመራ የሚችል መንግስት እንዲኖር ለማድረግ ሊያሟላ የሚገባውን ቀድሞ ሁኔታ በፍጹም ግምት ውስጥ የማያስገባና ኢ ሳይንሳዊ ነው የሚል መስመር ከገጾቹ መሀል ተጽፎ ይገኛል ሰውየው ክፉ ነበር ይህን ብሎ አያበቃም ወረድልና የዚህ ተረት ችግር ግን ኢ ሳይንሳዊ ከሀቅ የራቀ መሆኑ ብቻ አይደለም በአድሎ ላይ የተመሠረተና አድሎን ለማጠናከር ተብሎ የተተለመ መሆኑ ነው በሚል አረፍተ ነገር ጥላቻውን ይደመድማል ኢህአዲግ እንዲህ ለናቃት ሀገር አብዮታዊ ዴሞክራሲያዊ የሚል መተዳደሪያ ሪዮት አለም አዘጋጅቶላታል ለሪዮት አለሙ የሰጠው የተጋነነ ግምት ግንባሩ ድርጅቱን የማይፈርስና ዘላለማዊ አስመስሎት ነበር ዛሬ እንዲ ሊታመስ ያኔ በአንድ ሰነድ ላይ እንዲህ ብሎ ነበር ኢህአዲግ ብሔራዊና ህብረ ብሔራዊ ድርጅት በጋራ አብዮታዊ ዴሞክራሲያዊ ፕሮግራም ዙሪያ ጽኑ አንድነት የፈጠሩበት ድርጅት ነው ወይ ጽኑ ብዙ የተባለለት ኢህአዲግ ዛሬ አልጋ ላይ ነው እንደ ፈጣሪው አቶ መለስ ከነሪዮት አለሙ ሊሰናበት አፋፍ ላይ መገኘቱ እሰየው የሚያስብሎ ነዋል ከአብዮታዊ ዴሞክራሲያዊ ጋር የሚያያዝ ሌላ ሰነድን እንምዘዝ ይህኛውም ቢሆን አቶ መለስ ዜናዊ እንደጻፉት ቢነገርም ያለ ስም የወጣ መጠነኛ መጽሐፍ ነው በ1999 ዓ ም የበቃው ይህ ድርጅታዊ ጽሁፍ የዲሞክራሲ ስርዓት ግንባታ ትግልና አብዮታዊ ዲሞክራሲ የሚል ርዕስ አለው ከዚህ ጥቂት መስመሮች እናንብብ አብዮታዊ ዲሞክራሲ ግንባራችን ልማታዊና ዴሞክራሲያዊ ባህር ያለውን ድርጅት ስለሆነ በሀገራችን የዲሞክራሲ ስርዓትን የመገንባት ብቃት አለው የሚሉ ቃላት አሉት አቶ መለስ እንደተለመደው እዚህም ጋር ሆን ብለው ተሳስተዋል ዲሞክራሲያዊ ስርዓትን የመገንባት አቅም እንዳለው የነገሩን ፓርቲ ተጨማሪ ዕድሜ ቢሰጠው ይህንን ለመፈጸም የሚችል አይደለም ይህ እውነት ከድርጅቱ ያፈነገጡት የገዛ ልጆቹም ገብቷቸዋል ለዚህ ምሳሌ የሚሆንን አንድ ማሳያ ከላይ ከጠቀስ ነው የአቶ መለስ ጽሑፍ እንጠቀም ዴሞክራሲያዊ ስርዓት ለመገንባት ያለመው ግንባር የዲሞክራሲ መገለጫ በሆነው የመናገር ነጻነት ላይ ያለውን አቋም በመሪው በኩል እንዲገልጾታል ዜጎች ስርዓቱን ለአደጋ ላይ የሚጥል ሚዲያ መጠቀም በራሳቸው ላይ እባብ መጠምጠም መሆኑን ተገንዝበው እንደዚህ አይነቱን ሚዲያ ከመግዛት ተቆጥበው ስርዓቱን ለአደጋ የማይጥል ሚዲያን ብቻ ወደ መግዛት እየተሸጋገሩ ስለሚሄዱ ህዝቡ በተዘዋዋሪ መንገድ ሚዲያውን የሚቆጣጠርበት ሁኔታ መፍጠር ይቻላል ማስታወቂያ የሚያስነግሩ ተቋሞችን በተለይ የመንግስት ድርጅቶችና ልማታዊ ባለሀብቶች ማስታወቂያቸውን ለስርዓቱ አደጋ በሚሆኑ ተቋማት ላይ ማውጣቱን እየተዉ ስለሚሄዱ የኢኮኖሚያዊ ቁጥጥሩ ይጠናከራል እነዚህ ጸረ ዴሞክራሲ ቃላት በእጃቸው ጽፈው ለመጪው ትውልድ ያስቀሩልን አቶ መለስ ናቸው እኛ ዴሞክራሲያዊ ስርዓት ለመገንባት ድርጅታቸው ብቃት እንዳለው የነገሩን ሰው አሁን ያ ሁሉ ነገር የለም በአፍጢሙ ጢሙ ተደፍቷል ሰውየው አርፈዋል ፓርቲው እየተሰናበተን ነው የሪዮት አለሙም ለውጥን እየተጠናቀቀ ይገኛል ከዚህ ቀደም አጋር ድርጅት በሚል ተቀጽል የሚታወቁት የአፋር የጋምቤላ ሶማሌ ክልል አስተዳደሮች ፓርቲዎች አዲሱን ቡድን ይዋሃዳሉ የፓርቲው መተዳደሪያ ደንብ ፕሮግራምና ፖሊሲ እየተቀረጸ ነው እንደ ባላንጣ ቅጥቅጦ የገዛን የአብዮታዊ ዴሞክራሲ ሪዮት ዓለም ለመደመር ቦታውን ይለቃል ብልጽግና ለቀጣዩ ወራት ስሙ ሲነሳና ሲወድቅ የምንሰማው ፓርቲ ይሆናል ከቅርብ ጊዜያት ወዲህ ጠቅላይ ሚኒስትር አብይ ደጋግመው የሚያነሱት የአስር ዓመት እቅድን ራሴው ካልተገበርኩ ካሉ ደግሞ የአዲሱ ፓርቲ ስም ለረዥም ዓመታት ከአፋችን ሳይጠፋ ይኖራል ጠቅላይ ሚኒስትር አብይ አህመድ ስልጣን ሊረከቡ አራት ኪሎን ሲረግጡ ደስታና ተስፋ ባረበበበት ህዝባዊ ድጋፍ የታጀበው የቅርብ ክስተት እንደ ሩቅ ዘመን ታሪክ መደብዘዝ ጀምሯል እነዚያ የ27 ዓመቱን ፖለቲካዊ ጭፍለቃ እና ኢኮኖሚያዊ ድቀት ያስረሱ የነበሩ አረስራሽ ንግግሮች አመኔታ ተነፍገዋል ለእርሳቸው ወርቃማ ታሪክ ለሀገሪቱ ደግሞ ታድሶ የነበሩ የሽግግር ፖለቲካና ስርነቀ ለውጥ በጊዜ አሰናብተው ጥገናዊ ላይ የሙጥኝ ማለታቸው የፈለጉትን የከፈሉት ዋጋ ነው ይህ መንገዳቸው ለእሳቸውና ቅርቦቻቸው ብቻ ሳይሆን አገሪቱንም እያደማት ይገኛል የለውጥን አብይ ህግ ቸል ማለት ወደ ፖለቲካ ጀብደኝነት ከማምራት በላይ የለውጡን ኃይሎች ለሽንፈት አብዮቱንም ደግሞ ከቀልባሾች ያዛምዳል ጠቅላይ ሚኒስትሩ ልክ አሁን እያደረጉ እንዳሉት ፖለቲካዊ ፋይዳ የሌላቸውን ቡድኖች መሰብሰቡ ጊሳራውን እያበዛ ነው አሉባልታ በማስነገር የሚያጠፉትን ጊዜ ለወሳኝ አገራዊ አጀንዳዎች ማዋሉ የተሻለ ነበር ቢያንስ የራቀውን መልሶ ያኮረፈውን አዝናንቶ አጋዥ እንደሚያበዛላቸው አልጠራጠርም ይህንን ማድረግ ከብዷቸው አሊያም ቸል ብለው ከቀጠሉ ውድቀታቸው አይቀሬ ነው እኛ የኢትዮጵያን ታሪክ መገለጫ ከሆነው ከመክሸፍ ፋንታችን ጋር እናዘግማለን ጠቅላይ ሚኒስትሩ ብልጽግናቸውን ጥለው ገና ከመነሻ ወንበራቸውን ለቋም መጠ አሳልፈው ይሰጣሉ ከሁሉ የሚከፋው ግን የእርሳቸው ስንብት እንደ አቶ ኃይለማርያም ደሳለኝ በአዳራሽ ተጀምሮ በአዳራሽ የሚጠናቀቅ ብቻ ለመሆኑ ነው ያሳለፏቸው 18 ወራት አዲስ መደብ አዲስ መዋቅር አዲስ አሰላለፍ ፈጥረዋል እሳቸውን ብቻ ሳያን ቀላፉ እንዲጠብቁ ግዳጅ የተሰጠውን የሪፐብሊካን ጋርድ የአቶ ኃይለማርያም ደሳለኝ መዝገበ ቃላት የሚያውቀው እንዳልነበር ሊዘነጋ አይችልም በጠረፋማ በረሃና በኤርትራ ብቻ የተወሰነው ከነበሩት ታጣቂ ቡድኖች ጋር ዛሬ በአንድ ጣራ ማደራችንን አነርሳ እነዚህ ጋር የጠቀስኳቸው ማሳያዎች በአዲሱ ሪዮት ስንደምረው ስንብታቸው አገሪቱን ለእልቂት አመቻሽተው ስለመሆኑ የሚሳተው አይኖርም ታሪክና መሰል ዓለም አቀፍ ተሞክሮ ለውጥ ህዝባዊ መሆን ይኖርበታል የሚሉን ጀምሮ የመተው ይዞ የመልቀቅ አደጋን አስልተው ነው ለውጥ በህዝብ ጥያቄ ላይ የተመሰረተና የተደገፈ ካልሆነ ትርጉም የለሽ ነው የስልጣን ነጠቃ ተራማጅ ሊባል ይችላል ስትራቴጂ ግን አይደለም ጥቂት ተራማጆች ስልጣን የሚይዙበት ለውጥ ከጥቅሙ ጉዳቱ ያመዝናል በእርግጥ የስልጣን ጥያቄ ወሳኝ ነው አብዮተኛው ሌኒን የማንኛውም አብዮት ቁልፍ ጥያቄ የመንግሥት ስልጣን ነው ማለቱን ትክክል ነው ሆኖም ግን ወንበር ቁልፍ ጥያቄ እንጂ ግብ አይሆንም ስልጣን ከተያዘ በኋላ ያሉት መከራዎች ይበዛሉ የጠቅላይ ሚኒስትር አብይም ፈተና ይበዛው በዚህ ምክንያት ነው እንደተለመደው አዲሱ ፓርቲ የመቋቋሙ ዜናን እንደሰሙ ከደነገጡት መካከል ህወሃት ቀዳሚ ሆኗል የህወሀትና የኢህአዲግ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ጌታቸው ረዳ ፈጽሞ አንቀበለውም በሚል ቃል የጠቅላይ ሚኒስትሩን ህልም የሚያጨናግፍ መደምደሚያ ሰጥተዋል በእርግጥ ይህ አባባል ብዙ የሚነግረው ነገር ቢኖርም ህወሀት በጠቅላይ ሚኒስትር አብይ ዘመን ከኢህአዲግ አፈንግጦ ለባለድርሻ ከሆነበት ፌዴራል መንግስት ተቃርኖ መቆሙን ስለመዘንጋት ግን አያከራክርም ህወሀት የአዲሱ ፓርቲ አባል እንደማይሆን ከወዲሁ የማረጋገጫውን ፍርሚያ በአቶ ጌታቸው በኩል አኑረዋል በዚሁ ያበቃል ማለት ግን ፖለቲካዊ ሞኝነት ነው ዶክተር አቢይ መሰሎቻቸውን ሰብስበው ብልጽግናን እንደሚመሰረቱት ህወሀትም ቢጤዎቹን አያጣም በመላገሪቱ የሚገኙ አክራሪ ብሔርተኞችን መሰብሰብ ብዙ አያለፋውም የጠቅላይ ሚኒስትር አብይ መንግስት እንዲ ዝሎ መታየት ደግሞ ይበልጥ ጉልበት ይሆነዋል እሳቸው የበተኑትን እየተከተለ መልቀም ከጀመረ ቆይቷል የጠሉትን መውደድ የራቁትን ማቅረብ እንደ ትግል የተያዘ ዘመነኛ ስልት ሆኗል መቀሌን የህወሀት መንገድ ያደረጉ የኦሮሞ ፖለቲከኛና ልሂቃን ባለፉት ወራት በህወሀት ዙሪያ የሰጡትን ቃለ መጠየቆች የአዳራሽ ማብራሪያዎች መመልከቱ በቂ ነው ሌላኛው መሰናክል ህገ መንግስቱ ለአዲስቷ ብልጽግና ፈተና መሆኑ ነው ዝምድናው ከስርዓቱ ማዋቀሪያ ዘውግ ተኮር ፌዴራሊዝም እንጂ እርሳቸው ከሚነግሩን የአስተዳደር ዘ ጋር አይደለም ትኩረቱም በመደመር ስልጠና ወቅት እንደሰማ ነው ሰውኛ ሳይሆን ብሔር ብሔረሰቦች ነው በምርጫ ማሸነፍ ቢቻል እንኳን በአንዳንድ ወሳኝ አንቀጾች መሸነፍ አይቀርም እንግዲህ በዚህ ሁሉ መከራ ለተቸነከረ ፖለቲካ እነሆ የተባለው የዶክተር አብይ ብልጽግና መጣፈጥ ወይንም መምረሩ ለይቶ ለመናገር ጥቂት ጊዜ ያስፈልጋል መጀመሪያ ግን ድርጅታቸው ውስጥ ያለውን ጣጣ ሳይጨርሱ ወደ ሀገር እንዳያጋቡት ያሰጋል በዚህ ላይ ምርጫው ምን ይዞብን እንደሚመጣ ገና አለየም በዋትና በአቢ መካከል የሚኖረው ፍጥጫ በፌዴራሊዝም ና በአንድነት መካከል የሚለኮሰው ሰዓት ብልጽግና ከልማታዊ መንግስት ያለው ርቀት ኦሪቱ ከአዲሱ የፈጠረው የአስተምሮ ክፍተት የምርጫው ተቀጣጣይ ፈንጅ መሆናቸውን ከወዲሁ መገመት አይከብድም ጠቅላይ ሚኒስትር አቢ ከየትኛው ወገንና በምን ምክንያት የሚለውን ባያፍታቱም ማንገዳይና ማንሟች እንደሚሆን ባይነግሩንም ምርጫው ይደረጋል ሰዎች መሞታቸው ግን አይቀርም ያሉት ቃል ፈጽሞ እርግጥ ይመስላል የፌዴራሊዝም ስርዓቱ የአዲሱ ድርጅታቸው ሌላ የጎኖ ጋት መሆኑም አይቀርም የብሔር ፖለቲካው መልክ ማጣት ህዝባዊ ድጋፋቸው መሸርሸሩን አያጡትም ይህንን ማስቀጠል ደግሞ ስራቸውን ሁሉ መና ማስቀረቱ አይቀርም ጠቅላይ ሚኒስትር አብይ ወደ ስልጣን በመጡ ሰሞን ያላየንባቸውን አዳዲስ ባህርያት እያሳዩን ነው በጊዜ ሂደት እንደማይጠቅማቸው ይረዱታል ምናልባትም ለውድቀታቸው ምክንያት ሊሆን የሚችል ነው ጉስታቭ ለቦን The Crowd ኦፍ Study of Mind በሚል መጽሐፍ እንደሚገልጻቸው ያሉትን ሰዎች ለስልጣን መሳሪያ እያደረጉ ነው ተቾቻቸውን ለማሸማቀቅ ይጠቀሙበታል ጉስታቭ ለዚህ ዓላማ ግላጋሎት ላይ የዋለን ግለሰብ ከዚህ በኋላ ሰው መሆን የማይችልና በራሱ ፍቃድ መመራት ያቆመ ማሽን ሲል ይገልጸዋል ግለሰቡ ማሰብ የተሳ ነው ወይንም እንስሳ ማለት ነው ይህ ልምምድ የአምባገነኖች ነው እርሳቸው ላይ አላማረባቸውም ጠቅላይ ሚኒስትሩ የመጨረሻ ግባቸው ይህ መሆኑን ሊያሳዩን እየሞከሩ ከሆነ ግን ታላቁን ስህተት ፈጸሙ ማለት ይሆናል ነቀፌዎቻቸውንም እንደ ጠላት መቁጠር ከጀመሩ ያኔ መውደቅ ጀመሩ በኢትዮጵያ ዛሬ የሚስተዋለው እውነታ የብዙ ኃይሎች ግፊት የሚታይበት ነው እየታዩ ያሉት አሳዛኝ ነገሮች ፖለቲካዊ ስህተቶችና ማህበራዊ ቅራኔዎች ወደ አንድነትና ዴሞክራሲ ከሚደረገው ጉዞ ሊገቱን አይገባም ጠቅላይ ሚኒስትሩም ቢሆኑ የዚህ ጉዞ እንቅፋት መሆን ከጀመሩ ከጠላት አይለዩም እሳቸውን እጅግ አግዘፈን የሳልን የዋሆች ብንሆን በ አንደኛው የአሜሪካ ፕሬዚዳንት ሄርበርት ሃቨር የመጨረሻ ቃል ልንማር ይገባል ሻለቃ ዳዊት ወልደ ጊዮርጊስ በቅርቡ ኢትዮጵያ የካንትሪ ኦን ዘ በሚል ርዕስ ሰሞንኛ ፖለቲካችንን በዳሰሱበት መጣጥፍ ስለዚህ ሰው ጠቃቅሰው ነበር እጅግ ብዙ የተወራላቸው እነዚህ ፕሬዚዳንት የስልጣናቸውን የመጨረሻ ዘመን ያሳለፉት ህዝባቸው ለታላቁ ድንዛዜ ዘ ግሬት ዲፕሬሽን በመጣል ነበር ምንም ያህል ተወዳጅ ቢሆኑ የቱንም ያክል ቢወራላቸውም አሜሪካውያኑ ላይ የመጣውን ኢኮኖሚያዊ መከራ ግን መቆጣጠር አቅቷቸው ተልፈስፍሰዋል በእርሳቸው መሪነትም ሆነ በአገራቸው ታሪክ ላይ ሁልጊዜም የሚታወስ ጠባሳ ጥለው አልፈዋል በመጨረሻም ይህቺ አረፍተ ነገር ቃላቸው ነበረች እኔን ኃይለኛና ውስብስብ ችግሮችን መፍታት የምችል ልዕለሰብ አድርገው ለአሜሪካ ህዝብ ያቀረቡ ወዳጆቼ ናቸው ከፖለቲካዊ አቅም በላይ የሆነ ነገር በመፈጠሩ ህዝቡ በእኔ የማይችለውን ነገር ሲጠብቅ ነበረ እኔ ራሱ የችግሩ ተጠቂ ልሆን እችላለሁ ጠቅላይ ሚኒስትር አብይ አህመድ የችግሮች ሁሉ መፍትሄ መስለው ተሳስተናል እውነት ነው የኢትዮጵያ ንጣፋንታ ለመወሰን ከማናችንም በላይ ኃላፊነት አለባቸው ግን ባይወጡትስ ባይችሉትስ ከአቅማቸው በላይ ሆኖባቸው የችግሩ ተጠቂ ቢሆኑስ በተቃራኒው የችግሩ አካል ሆኖ ቢገኙስ አገርን ያክል ነገር ለርሳቸው ብቻ አሳልፎ መስጠት ዋጋ ያስከፍላል በኢትዮጵያ ጉዳይ ያገባኛል የሚል ዜጋ ሁሉ ነቅቶ መጠበቅ ስራው ሊሆን ይገባል አበቃው ኢትዮጵያ ለዘላለም ትኑር ኢትዮጵያ ለዘላለም ትኑር ኢትዮጵያ ለዘላለም ትኑር